ሚሞሪ ይሆን እንዴ ላልሉኝ። ምክንያቱም ትላንት የበደሉ ትላንት ሲገሉ ትላንት ከሥርዓቱ ጋር ብዙ ሲያደርጉ የነበሩ የኪነ ጥበብ ሰዎች ዛሬ መጥተዋል። ምንም እንዳላደረገ ሰው ተቀብሏቸዋል። አየህ፣ እነዚህም የሚቀጥሉት ለምን መሰለ? እነዛን አይተዋላ ምንም እንዳልሆኑ ገባ። በህዝብ ተቀባይነት አላቸው። ምንም የተነኩት ነገር የለም። የዘረፉትን ነገር የተቀሙት ነገር የለ። ሰው አልገለበጣቸው አልገለበጣቸው ሰው አልሰደባቸው። ይልቅ አንተ ትሰደባለህ፣ አንተ እውነት በመናገር ስለዚህ እነሱን ያዩ ሰዎች ምንድን ነው የሚያደርጉት መሰለ? ምንድን ነው ነገ እኮ ሲገለበጥ ቲሸርት ትቀይር እና ትወጣል። ለምሳሌ ቅድም ስሙን ያነሳው ቴዲ ተሾመ፣ እኔ የቅርብ ጓደኛዬ ነው፣ ግን ከሀገር አይበልጥም። ቴዲ ተሾመ በወያኔ ጊዜ በነእላዊ ዮሴፍ አማካኝነት ስብሰባ ማዕከል ውስጥ ቲያትር ቤት ሲኒማ ቤት እንዲገነባ የተሰጠው ልጅ ነው። ለነበረከት ስምኦን ቀይ ሽብርን በተመለከተ ለእነሱን ለማስደሰት ፊልም የሰራ ልጅ ነው። አልማ የሚባል የአማራ ድርጅት አላል በአማራ ክልል በጎንደር በምናምን ሲኒማ ቤቶች እንዲሰጠው የተደረገ ልጅ ነው። ይሄ ልጅ እኮ ከእነሱ ጋር ተጠቀመና መጣ። ከዛ ጓደኛውን አገኘው፣ በሻሻ አብረው የነበሩ ጓደኛሞችን አገኘው። አሁን ጠቅላይ ሚኒስትር ሆነለት ሲሆን በአንድ ደብዳቤ እኮ ጊዮን ነው የተሰጠው። ጊዮን ጋርደን ብሎ ሰርቷል። አሁን በጊዮን ስም ነው። ያንን ሁሉ ቦታ ስፍራ በየትኛው የተለየ ነገሩ ወይስ በየትኛው ኢንቨስትመንት ነው ያ የሚሰጠው? ዛሬ ይሄ ልጅ አዛዥ፣ ፈላጭ፣ ቆራጭ ነው ካለፈው ስርዓት በበለጠ። ዛሬ ቤት የሚያሰጠው የቴሌቪዥን ይሄ ጨረታ ድራማ ወይም ሌላ ዶክሜንተሪ ስራዎች የሚያሰጠው የነ አብይን ፊልሙ እየተሰራ ነው። ወደፊት በአርቲስቶቻችን እና አምባገነን መንግስት በሚል ልሰራው ያዘጋጀውታል፣ እገልጸዋለሁ። እሱ ግን እነዚህ ሰዎች ይህን እየሰሩ እነሱ እየኖሩ ነው። ገባ? ግን አንገታቸውን ደፍተው ሙያቸውን ብቻ እያሉ ይሄ ቀን ያልፋል እያሉ እየኖሩ ያሉ በብቃትም በችሎታም ከእነዚህ ሰዎች የተሻሉ ሰዎች እዛ ሀገር ውስጥ እኮ አንገታቸውን ደፍተው እየኖሩ ነው። ለምንድነው አንገቴ እንደፍቼ የምኖሩ? ለምን? ምን ላመጣ? ምንድን የተለየ ነገር? ከመንግስትና ከስርዓቱ ጋር ደግሞ ታሪኬን እየሸጥኩኝ ሀገሬ እየፈረሰች እያየውኝ ተሞዳሙዴ አልኖርም። ስለዚህ ተሳድጄ ማንም ኢትዮጵያዊ እንደሚኖረው እኖራለሁኝ። ብዙ ሰዎች በጣም የሚያስቀኝ ነገር አለ። ድጋሚ ላነሳው፣ የመኖሪያ ፈቃድ ለማግኘት ነው መጥጮ የሚልህ ነበረ። እኔ ሶስት ዓመቴ ነው መኖሪያ ፈቃድ ካለኝ፣ ሶስት ዓመቴ ነው እኔ ይዤ ያለሁ መኖሪያ ፈቃድ ይዤ ነው ከሀገር የወጣሁት። መግባት መውጣት እየቻልኩኝ ዝም ብዬ ኦልሬዲ ተጋጭቼ ጨርሻለሁ። እዚህ ሀገር ልጆቼ መጥተዋል፣ ፋሚሊ እዚህ ነው ያለው። ስፈልግ እዚህ ዝም ብዬ ሙያዬንም ሌላውም እንደሚኖረው ሌላ ስራ እየሰራውኝ እኮ እኔ መኖር እችላለሁ። ምን አላተመኝ? ይሄ ስርዓት ካልወደቀለት ብዬ ለምንድን ነው የምታገለው? ምን ለማግኘት? ነገ የባህልና ቱሪዝም ሚኒስትር ለውጥ ሲመጣ ልሆን ነው? እሱን አላማዬ ስልጣን ለማግኘት ነው ምጮ አይደለም። ወገኔ እየተገደለ አገሬ እየፈራረሰች አይኔ በአይኔ እያየው ስለሆነ የሰው ልጅ ነፍስ ተራ ሆኖ ማንም እንደፈለገው እቃቃ እየተጫወተበት ያለ ዛሬ የሰው ልጅ ሞት በኢትዮጵያ ውስጥ ምንድን ነው? ምንም አይደለም። አንድ ሚሊየን ህዝብ አልቆ ዛሬ አብይ አህመድ እና ሌሎች ወያኔዎችም እንደዚሁ ኑሯቸውን ህይወታቸውን እየቀጠሉ ነው። ቅድምም እየሰማሁኝ ነበር። እኔ የምጮኸው ለዚህ ነው። ሌላ ትርፍ የለኝም። ስለ ሀገሬ እጮኻለሁ፣ ስለሚገደለው ወገኔ እጮኻለሁኝ። አላቆምም። በነገራችን ላይ ነገ ኢትዮጵያ ለውጥ ቢመጣ እኔ ተመልሼ ኢትዮጵያ ላልገባ እችላለሁ። ይህም ወደፊት የምናየው ላልገባ እችላለሁ። ምክንያቱም እኔ ወገኔ ሀገሬ ተከብራ እንዲኖር ነው። ሌላ ህልም የለኝም፣ ሌላም ፍላጎት የለኝም። በዚህም ማንም ምንም እንዲያደርግልኝ አልፈልግም። በዚህም እንዲረዳኝም አልፈልግም። እኔ እሱ ፍላጎትም የለኝም። ስለዚህ ለዚህ ነው ምጮ። በዚህ አጋጣሚ ስሜታ ያረከኝና ወደ ሌላ ሳልገባ አንድ በጣም ከደረሰኝ መረጃ የቴዲ አፍሮ ጥቁር ሚኒሊክ ጥቁር ሰው የሚለው በመንግስት ሚዲያዎች በፋና በዋልታ በኢትዮጵያ ቴሌቪዥን
በቅርቦቻቸው በሆኑ እንደሱ ወዳጆች በሆኑ ቴሌቪዥን ጣቢያዎች እንዳይተላለፉ በደብዳቤ ትእዛዝ መጥቷል። ከላይ እንግዲህ ከነ ዳንኤል ክብረት ምናምን ይመስለኛል ከላይ መጥቷል። ከነገ ጀምሮ ጥቁር ሰው የሚለው ዘፈን ምናልባት ደፍረው የሚሄዱ የግል ቴሌቪዥን ጣቢያዎች ወይም ሬዲዮኖች ካልሆኑ በስተቀር በየትኛውም የቴሌቪዥን ጣቢያ አይተላለፉ። ስለዚህ እንዴት ነው አሁን መባንን የሚያቀተን? ጥቁር ሰው የምኒልክ ታሪክ ነው አይደለም? ሌላ ምንድን ነው? እዛ ውስጥ ምንድን ነው ያለው? ምን መጥፎ ነገር አለ? ለምን ሊከለከል ተፈለገ? ምክንያቱም ጥቁር ሰው ሰውን በተለይ የአድዋ በዓል ላይ ያነቃቀዋል። ሰው የራሱን ታሪክ እዛ ዘፈን ውስጥ ይሰማል። ስለዚህ ይሄ ነገር አልተፈለገም። ይሄ እንዲቆም ሲባል ልብስ አትልበስ ስትባል፣ ሴቲንግ አትጠቀም ስትባል፣ ስማቸውን አትጥራ ስትባል፣ አንተ የእውነት ባለሙያ ኮንክ ያለህ እድል ቅድም አማራጭ እንደሰጠው ያለህ እድል እቤት መቀመጥ ብቻ የሚመጣውን ነገር እቀበላለሁ ብለህ ልክ እንደ ተመስገን ከዛ ውጪ አልባሳቱን ለብሶ መስራት ነው ምናምን ላልከው ይህ ዝግጅት የሚዘጋጀው በሀገር ፍቅር ቲያትር ቤት ነው። አላፊዎች ናቸው፣ ነሰርጸ የኪነ ጥበብ አላፊዎች ናቸው። እና መርዳሳ ምናምን የሚባል ይሄ ባንዲራ ሲያይ አዙሮ የሚወድቀው እንደሚጥል በሽታ ያለበት ከዘላር እሱ ያሉበት ነው። ይሄ አልባሳት የሚወጣው ከቲያትር ቤት ነው፣ ከግለሰብ ከየትም ሊመጣ አይችልም። ስለዚህ አልባሳት ክፍል ዝግ ነው ማለት ነው። የዛ ዕለት አልባሳት አይወጣም። ምናልባት እንግዲህ ይሄ ተነፋነፍ ልብስ ምናምን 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 አድርገው ወይም ደግሞ አላቅም፣ ልክ እንደ ቅድሙ ባንዲራ የወዲድን እንዳደረጉት ከታች የወዲድን ከላይ እንትን አድርገ ልሰራ ትችላለ ማለት ነው። እኔ እኮ እማዝነው እነዚህ ሰዎች እነዚህ ባለሙያዎች ትላንት ስማቸውን የጠቀስ ነው እንደነ ሰርጸ እውቀት ያላቸው ሰዎች ነገ ታሪክ ይጠይቃቸዋል። ዝም ብሎ አይታለፉም። ነገ ታሪክ ይጠይቃቸዋል። የሚያሳዝነው አንድ ነገር ልንገር፣ ይሄ ዝም ብለህ አስፈራርተህ ጮኸ እንደ ተስፋዬ እሸቱ ያሉ ሰዎች አስፈራርተህ ጮኸ ዛሬ ገንዘብ ቀምተህ የምታልፈው አይደለም። ታሪክ ነው የምትንደው፣ አገር ነው የምትንደው። ይሄ ቀላል ነገር አይደለም። እና እኔ ባለሙያው በግልጽ የሆዲድ ብልጽግና ምን በሚኒሊክ በመቶ 27ኛው የአድዋ በዓል ላይ ምን ሊሰራ እንደፈለገ ካልገባው ባለሙያው ከዚህ በኋላ ምንድን ነው ንገረው አለዛ መከራ ይምከረው ነው የሚባል። በቃ ከዛ ውጪ ሌላ ምንም ነገር ሊባል አይችልም።